ንጹህ ልብ ይኑር እንጂ ስኬት ሁሌም ቢሆን ካንተ ጋር ናት። ፈጣሪ ሕይወትህን ቀላል እንዲያደርገው አትጠይቀው፣ አንተን ጠንካራ እንዲያደርግህ እንጂ። ተኩላ በምክር በግ አይሆንም፣ ካልፈለጉ ተዋቸው። አንዷ ሻማ ሌላኛውን ሻማ ብትሎክት የምታጣው ብርሃን አይኖርም። ምንጊዜም ለሰዎች መልካሙ ያለ ክፋት መኖር በራሱ ራሱን የቻለ ደስታ ነው። ሁሉም ሰው ለአንተ ደግ አይደለም። ሰው በውስጡ የሌለውን በአፉ አይተነፍስም። ምቀኝነት የሚገለጸው በቀልድ ውስጥም ነው። ስለዚህ አንዳንዴ መታዘብ ጥሩ ነው። ለምትፈልገው ነገር ዋጋ ክፈል። የምትወደውን ለማግኘት መታገል አለብን። አለበለዚያ ያገኘከውን ለመቀበል ትገደዳለህ። ወዳጄ፣ ልፋት የሌለው ከፍታ ህልም ብቻ ነው። ወዳችኋለሁ። ንጹህ ልብ ይኑር እንጂ ስኬት ሁሌም ቢሆን ካንተ ጋር ናት። ፈጣሪ ሕይወትህን ቀላል እንዲያደርገው አትጠይቀው፣ አንተን ጠንካራ እንዲያደርግህ እንጂ። ተኩላ በምክር በግ አይሆንም፣ ካልፈለጉ ተዋቸው። አንዷ ሻማ ሌላኛውን ሻማ ብትሎክት የምታጣው ብርሃን አይኖርም። ምንጊዜም ለሰዎች መልካሙ ያለ ክፋት መኖር በራሱ ራሱን የቻለ ደስታ ነው። ሁሉም ሰው ለአንተ ደግ አይደለም። ሰው በውስጡ የሌለውን በአፉ አይተነፍስም። ምቀኝነት የሚገለጸው በቀልድ ውስጥም ነው። ስለዚህ አንዳንዴ መታዘብ ጥሩ ነው። ለምትፈልገው ነገር ዋጋ ክፈል። የምትወደውን ለማግኘት መታገል አለብን። አለበለዚያ ያገኘከውን ለመቀበል ትገደዳለህ። ወዳጄ፣ ልፋት የሌለው ከፍታ ህልም ብቻ ነው። ወዳችኋለሁ። ንጹህ ልብ ይኑር እንጂ ስኬት ሁሌም ቢሆን ካንተ ጋር ናት። ፈጣሪ ሕይወትህን ቀላል እንዲያደርገው አትጠይቀው፣ አንተን ጠንካራ እንዲያደርግህ እንጂ። ተኩላ በምክር በግ አይሆንም፣ ካልፈለጉ ተዋቸው። አንዷ ሻማ ሌላኛውን ሻማ ብትሎክት የምታጣው ብርሃን አይኖርም። ምንጊዜም ለሰዎች መልካሙ ያለ ክፋት መኖር በራሱ ራሱን የቻለ ደስታ ነው። ሁሉም ሰው ለአንተ ደግ አይደለም። ሰው